ውድ ኢትዮጵያውያን ማሪና አብራሞቪች የተባለችው ሰይጣን አምላኪ ሰይጣኒክ በሆነ ሴሬሞኒ የሰው ልጅ አካል እንዲባለ መልኩ ከፋፍለው ለአውሬው መስዋዕት እንደሚያቀርቡ በግልጽ ለዓለም ሕዝብ ከግብረ አበሮቿ ጋር በመሆን እያስተዋወቀች ነው። እነዚህ አጋንንቶች ዓላማቸው ግልጽ ነው። ለዓለማዊ ኑሮ ብለው ነፍሳቸውን አሳልፈው ይሸጣሉ። በአውሬው ቁጥጥር ስር ከሆኑ በኋላም ምስኪኑን የዓለማችንን ሕዝብ በብዙ ብልጭልጭ ነገር በመደለል የሰው ልጅ ያስታሉ። አውሬው በቀረችው ጥቂት ጊዜ ብዙሃኑን የዓለማችንን ሕዝቦች ለማሳት ለአንዴና ለመጨረሻ ጊዜ ተነስቷል። ስለዚህ ሁላችሁም እንዳትሸወዱ፣ ይልቁንስ ጸሎት አድርጉ።